ተማሪዎች እንዴት ናችሁ? አሁን ደግሞ ስለ ሞድ የሚናገር ጥያቄ ነው ይዤላችሁ የቀረብኩት። ይህን ጥያቄ መጻፋችሁ ላይ የሚገኝ ነው እና በመጀመሪያ ያው እንደተለመደው በእንግሊዘኛ ነበውና ከዛ በአማርኛ ደግሞ ቀጥላለሁ። Find the modes of the following sets of data ይለናል። ማለትም ለሚከተሉት የዳታ ስብስቦች ሞድን አግኙ ይላል። እንግዲህ ስብስቦቻችን 3 ናቸው፣ 1 2 3። የመጀመሪያው ላይ ወይም A ላይ 8 16 18 20 24 32 60 እና 20 ይገኛሉ። እና የዚህን የዳታ ስብስብ ሞድ እንድናገኝ ነው የተፈለገው። ሞድ ማለት ምን ማለት ነው? ሞድ ማለት ብዙ ጊዜ የሚገኘው የሚታየው ዋጋ ማለት ነው። እንግዲህ አሁን እንደምታዩት 20 ሁለቴ ታይቷል። ሌሎቹ ለምሳሌ 8 16 18 24 ሌሎቹ ግን አንዴ ብቻ ነው ያየናቸው። ስለዚህ ብዙ ጊዜ የሚታየው ዋጋ ሞድ ይባላል። ስለዚህ ለኤ የተባለው የዴታ ስብስብ ወይም የዴታ ሴት ይሄ ሴት ማለት ነው 20 ነው ሞዱ ማለት ነው። ስለዚህ ሞዱ ለኤ 20 ነው ሞዱ ማለት ነው። እሺ አሁን ወደ ሁለተኛው ጥያቄ እንሂድ። ቢ ላይ ሞዱ ምንድነው? 48 ሁለቴ ነው 3 ያለ 1 2 3 48 3 የተገኝቷል። ሌላም 3 የተገኘ ነገር አለ 50 አይደል? እሱም 3 የተገኝቷል። ሌሎቹ ግን አንዴ ነው ብቻ ነው አንዴ ብቻ ነው ያየናቸው 64 44 0 አንዴ ብቻ ነው የተገኙት። ስለዚህ ይሄ የዴታ ስብስብ ወይም ዴታ ሴት ሁለት ሞዶች አሉት 48 እና 50 ሁለቱም 48 እና 50 3 3 ነው የተገኙት። ስለዚህ ሞዱ የቢ ሞድ 48 እና 50 ነው ማለት ነው። አሁን ወደ መጨረሻው እንሂድ። መጨረሻው ሲ የተባለው የዴታ ስብስብ ነው 300 400 150 900 250 350 እያንዳንዱ ቁጥር አንዴ ብቻ ነው የተጠቀሰው። ስለዚህ ካንዴ በላይ ወይም ሁሉ ጎልቶ የሚታይ በብዛት የሚታይ ዋጋ ስለሌለ ይሄ ምንም ሞድ የለውም ማለት ነው። ስለዚህ no mode ወይም ደግሞ mode የለውም ማለት እንችላለን። በጣም ጥሩ ተማሪዎች። በነገራችን ላይ አንድ ዴታ ሴት ወይም የዴታ ስብስብ አንድ ሞድ ብቻ ሲኖረው ለምሳሌ ኤ ቅድም እንዳየነው ኤ 20 ብቻ ነው ሞዱ። ያ አንድ ሞድ ብቻ ያለው ዴታ ሴት ዩኒ ሞዳል ይባላል። ዩኒ ሞዳል ወይም አንድ ሞድ ብቻ ያለው እንደማለት ነው። በነገራችን ላይ ዩኒ ብዙ ጊዜ አንድ ብቸኛ የሚል ብዙ ጊዜ ቅጽል ነው ብቸኝነትን የሚገልጽ። ለምሳሌ ዩኒክ ስንል ዩኒክ ነው አንድ ነገር ስንል በቃ አንድ ብቻ በሁሌ የማይገኝ እንደማለት ነው። ስለዚህ ዩኒ ሞዳል ስንል አንድ ሞድ ብቻ። ቢ የተባለው ዴታ ሴት ወይም ደግሞ የዴታ ስብስብ ላይ ደግሞ ሁለት ሞዶች ነበሩ 48 እና 50። ይህ ደግሞ ባይ ሞዳል ይባላል። ባይ ሞዳል ይሄ ማለት ሁለት ሞድ ያለው የዴታ ስብስብ ወይም ዴታ ሴት ነው። ያው ብዙ ጊዜ ባይ ማለት ደግሞ ሁለት እንደማለት ነው። አሁን ለምሳሌ በባዮሎጂ ላይ ወይም ደግሞ ስለ አናቶሚ ወይም ስለ አካላት ስንማር ባይሴክት የሚባል ቃል አለ። ባይሴክት ማለት አንድን ሆድ ዕቃ ወይም አንድን እንስሳ ለሁለት ሰንጥቆ ውስጡን ማየት እንደማለት ነው። ስለዚህ ባይ ሞዳል ስንል ሁለት የሚለውን ሀሳብ የሚገልጽ ቅጽል ነው ማለት ነው። ከዛ ደግሞ ልክ እንደ ሲ ወይም ደግሞ ሲ ያው ምንም አይነት ሞድ የሌለው የዴታ ሴት ወይም የዴታ ስብስብ ነበረ። ይሄ ኖ ሞድ ብለነዋል፣ ሞድ የለውም። በነገራችን ላይ ሶስት ሞዶች ያሉትም ሊኖር ይችላል። ሶስት ሞዶች ያሉት ዴታ ሴት ማለት ነው። እሱ ደግሞ ትራይ ሞዳል ይባላል። ትራይ ሞዳል ማለት ሶስት ዋጋዎች ኖሮት
እንሶስቱም እኩል ጊዜ ተነስተው ነገር ግን ከነሱ በላይ ብዙ የተደጋገመ ዋጋ እንደሌለ ነው የምንገነዘበው። ስለዚህ እንደገባችሁ ተስፋ አደርጋለሁ። ሞድ ከሶስቱም ከሌሎቹ በጣም ቀለል ያለ የስታቲስቲክስ አንድ አካል ነው። እንደገባችሁ ተስፋ አደርጋለሁ።